ትኖሪያለሽ? አውሮፓ የአክስቴ ልጅ አለች። እስቲ ቤተሰቦቼን ይወርሳለሁ በይ። ቤተሰቦቼን ይወርሳለሁ። ልጆቼን ይወርሳለሁ። ልጆቼን ይወርሳለሁ። ታሪካቸው ይቀየራል። ታሪካቸው ይቀየራል። ዛሬ ባልጸልይ ልጆችሽ ማለት ነው መጣም ቃሚ ሰከራም አስቸጋሪ ሆኖ እንዲቀው ሰይጣን በጣም ብዙ ጉዳይ ነው ማለት ነው። ስተናቸው አሁንም ቢሆንም አሁንም ናቸው ዲግሪ ዘው ዲፕሎማ ይዘው ተጧት ስተማታ ሲቀሙ በየጓሮ በየአመዱስ በየም እንደዛ ገንዘብ እየለመኑ ነብይ እንደዛ ናቸው ህይወታቸው ተበላሽቷል። ሁለት ናቸው ልጆቼ ወንዶች ናቸው ሁለቱም ሱስ ውስጥ ናቸው። ከዛ ህይወት ይወጡ? አዎ ከዛ ህይወት ይወጡ ምትዩ? ይወጡ እኔ ዛሬ ጸልያለሁ ልጆችሽ ከዛ ህይወት ይወጣሉ። አሜን። ጤናሽ ይመለሳል። አሜን። እስቲ እኔ በስቲ እኔ አልሞትም አልሞትም። ድገም እስቲ እኔ አልሞትም። እኔ ቀኝ እግርሽን ቀኝ እጅሽን ደረታ አካባቢ ወገብሽን ቀን ማታ ያመሻል። እውነት ነው። ሁሌ ያመሻል። ያመኛል። ሰላም ያለሽም የለኝም። ከላይ ከጸጉርሽ ጀምሮ እስከ እግርሽ ጫፍ ድረስ አሜን። ጤናሽ ተመለሰ። ምርኮሽ ተመለሰ። ሰላም አድርጊያለሁ። ደስታሽ ብዙ ይሁን። ايه بشتا كزي بولا جنا امشن امين كنيجه بولا ايدلم كزي سا جمرت اناش تملسه امين دستاش مولو يهونال امين يساكالش امين ايه نوافوش يالا امين اندي ارجي بولا ارات ارات شرو يهون من يهون من يهون مسري ميجيب بزي وها سرينا لجوتشن ابي امين ايه وافوش يالا بس يالو جيتا لي باركات صافا كمان عليه ሶሳ በቃ ጓደኛ ያለ እዚህ ከማጋ መጣ ከባለቤቴ ጋር ይታለች ናስቲ ማማ መኮንን መኮንን አባቴ ነው ይገናሉ አሰለፈች ማነስ ነሽ አሰለፈች አሰለች መኮንን መኮነሽ አዎ ጌታን አመስግኖ እስቲ አንቺ ማለት ፈልጋሽ ሙጫ ጋር አዎ ፈልጋለሁ አስር አመት ሰርቼ ቤቱ ሰርቼ ነበር ሳምንት ሆነ በቃ ተናጀ በቃ ሄዳለሁ ብዬ ወጣሁት ግን ፈጣሪ ያቀል ብዬ ዛሬ እንደ ፓስፖርት ይዤ ወጣሁ። አይዞሽ አስር አመት አልሽ? አሰለፈች አስር አመት አስር አመት ሰርቼ ሰርቼ እዛ እንትና ጋራ ላይ ቤቱ ሰርቼ ነበረ። ግንብ ቤት ነው። አራት ክላስ ሱቁ አንድ ክላስ ያለ መኖሪያ ሁለት ክላስ ሙሉ መቶ በንከ ነገር ግታ ጨምሩት አሉ። በቃ እኔ ከዚህ ወዲያ እንደው ለእኔ የቀረው ሞት ነው እንጂ ሌላ ነገር የቀረው ብዬ ወጣሁት። እንደው ዛሬ አስር አመት ሰርቼ የቆየው ጉዳይ ተበላሸብኝ እና ድጋሜ ልሂድ ነው የምትለው? ልሂድ ተናድጄ ልሂድ ነው። እጃችሁ ከፍ አድርጉልኝ። የሰራዊት ጌታ እግዚአብሔር የራሳችሁ ቤት አሜን። ማንም የማያፈርሰው ቤት አሜን። ህጋዊ የሆነ ቤት አሜን። ህጋዊ በሆነ ቦታ አሜን። በኢየሱስ ስም ከዚህ በኋላ ድካማችሁ ከንቱ አይሆንም አሜን። ሕይወታችሁ ባዶ አይሆንም አይሆንም። ምርኳችሁ ይመለሳል ይመለሳል። ኢየሱስ ጌታ ነው አሜን። ትወዳታለህ? አዎ። ይሄ ወደዚህ ጌታ ካንተ ጋር ነው። አንተ እጅን ሳታነሳ ጸልይ ሳትለኝ ጌታ ስላንተ ያሳየኝ። አሁን በደንብ ስማኝ። ድሃ አትሆኑ። አሜን። ቤቶች ይኖሩሻል። አረብ ሀገር አትሄጂም። አሜን። ሳውዝ አፍሪካ አትሄድም። አሜን። እዚሁ አዲስ አበባ ከተማ ላይ የራሳችሁ የሆነ አሜን። ሶስት ቤት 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 አንተ ማለት አብርሃም ማቴዎስ አሻንጎ ነህ። ለጌታ ክብር ታለህ። ሁሉ ያለው ለጌታ። ወሲማ ጊዜ ደረሰ ያለቀሰውን ባውታፈሰ ኢየሱስ መጣ ወደሱ ጠላቶቹ ማግለበሱ ጠላቶቹ ማግለበሱ። የዚማ ጊዜ ደረሰ ያለቀሰው ባውታፈሰ ኢየሱስ መጣ ወደሱ ጠላቶቹ ማግለበሱ። እረታ ጽብጽባ ዛሬማ ጊዜው ነውና ዛሬማ ላሰማ ዘማ ዛሬማ ክረምት አለበ ዛሬማ ሐዘን ጨለማ ዛሬማ ጊዜው ነውና ዛሬማ ላሰማ ዘማ ዛሬማ ለረዳኝ ጌታ ጭብጨባ ይሁንለት ለጌታ። ይችላል
አብራም በደም ስማይ የራሳችሁ ቤት አሜን የራሳችሁን ንብረት አሜን በትልቅ ሀብት አሜን በትልቅ ጉብኝት አሜን እኔ አንተን ነው ጎበኛለሁ አሜን እኔ አንተን ነው ጎበኛለሁ ዘርጋችን ዘርጋችን ይችላል አሜን አሜን አባቴ ምን እንደማየው አባቴ በጣም ታሞ ነው ያለው ታሞ ነው ያለው እዚ ጡት ላይ ካንሰር ያለው ጡቱ ላይ በአባቷ ጡቱ ላይ ካንሰር ያለው እሷ ብዙ ብታውቁ ደለ እኔ ማቆያለ ነውና አሁን በደም ስምኝ ጡትሽ ያጅ እኔ ባቼ ነው መጸልየው እንዴ ነው የሚሆነው ንግግር እንደጨረስኩ አሁን ወተሽ አጣሪ አባቴ ላይ ያለው በጡቱ ላይ ያለው ካንሰር አባቴ እግዚአብሔር ሆይ በጌታ በኢየሱስም በጌታ በኢየሱስም አሜን እኛው ስለሳ ይቻለ በጌታ በኢየሱስም በጌታ በኢየሱስም ስለኡነት አባትሽ 100% ተፈውሷል ለጌታ አልልታ ጭብጨባ ደስ ያለው ሰው ክብር ይታልስቱ ክብር አለው ለጌታ ተስፋ ያንተ ሆነ ሰላም ያንተ ሆነ እረምታል ደወነ ፈውስ ያንተ ሆነ የምሳል የለም ክበ የሚያቅት የለም ክበ ሃሌሉያ አንተ ለሷ ባለም ነህ አባቶም ነህ ወንድሞም ጭምር ነህ እሷ አንተ ተስፋ ታደርጋለች አንተ ዞር ካልክ ወጣ ሙሉ ደስ አይልም የሷ ጉዳይ ይበላሻል አንተ አምስት ልጅ አለ ልጅ አምስት አለ በዚህ በሰው ፊት መጸለይ አይመችም እንጂ ቢመች ኖሮ ያዝ እንደዚህ በዚህ በሰው ፊት መጸለይ ማይመች ነገር አለ ባንተ ላይ ጤና ይመለሳል ታሪክ ይቀየራል አሜን ደስ ያለው ለጌታ አንተ ጨባስተ ላትፈጽም ቃላት ግባ አንተ ሳምባምች አለበት ልጄ በረከት ልጄ ልጄ በረከት በረከት አይዞ አይዞ አትሞትም አትሞትም አሁን ትፈወሳለህ አሁን ትፈወሳለህ ነገ ሳይሆን ነገ ሳይሆን አሁን ትፈወሳለህ አሁን ትፈወሳለህ ደስ ያለው ጌታን ያከብራል እስቲ በልልታ በጭብጨባ ትስ ይለኛ ጌታዬ እንዴት ነሽ? ደህና ነኝ። ሄኖክ ምንሽ ነው? ልጄ ነው። እህ? ልጄ ነው። ጌታን አመስግኑ እስቲ። በላቾስ ልጄ ነው ታዲያ ይሄኛው ነው ይሄ ነው አንደኛው ይሄኛው ነው አንደኛው ይሄ ነው ይሄ ነው በጣም ያስቸግራችሁ ይሄኛው በጣም ያስቸግራል እህ ሱሰኛ ነው በጣም በቃ ቅመኛ ነው ምንም አልቻለም ጸልየን ጸልየን ደከመን በቃ ነይ ተቃብሎ እዚህ ነው ይሄ ያስቸግራል ይሄ በጣም ያስቸግራል ይጠጣል ያጭሳል ይቅማል ይጠጣል ያጭሳል ይቅማል በቃ ሌሊት ቁልፍ ሰተን ነው አምስት ሰዓት ስድስት ሰዓት ቁልፍ ሰተን ነው በር ወተን ተነስተን ምን ይከፍታው ብንጸልይም ቢያስጸልይም ደክሞናል በጣም ደከመን አሁን ግን አመየናው እንዴ ነው የምትሆነው ይሄ ልጅ ከሌሎችም በላይ ጠቃሚ የሚሆነው እሱ ነው የሚሆነው አሜን ወደ ጌታ ይመለሳል አሜን ጌታን ይቀበላል አሜን ወንጌል ያገለግላል አሜን ከዚህ ከጨቁ አንገቴ በላይ ይጮሃል ያቃጥላል ይተዘጥዛል መራመድ አልችልም እዚህ ጋር ደግሞ ትልቅ በሽታ አለ ለሐኩም ያቃጥል ያበጠ አበጠ እዚህ ጋር ይሄው እንዴ ሆስፒታል ኦፕሬሽን አደረጋሉ ስለ አልደረግም በየተውኩት ናጠቃበል ደስ ያለው ጌታን በእልልታ በጭብጨባ ይባርካል እስቲ ከዛሬ ጀምሮ አያምህም ጤና ተመለሰ ማሜ ተፈወሽ ያለሽ እሺ አኩማ አኩም አግቶታል እስከ ውጪ ድረስ ደሟ ሄዷል ደሟ ሲሄድ
لا هلأ تورت أبك تبلا هلأ تورت أبك أن مدان ستو من ملاك تاسات مسكون آلين بك إني يقدر مالين غيري يا سؤال تناقري اسم أنت جيتا بوثا أساي إني بوثا ما أدنو أنت سات تناقري إيش سوا سات تناقري إني جيتا أساي يكو آمين إيش أنت فوقس على إيش آمين كهولك إن بنا شيء كارجيدش لجيتا كبر سيرس يا روسو Hallelujah. 09 17 03 Aw, lekena. Yene ji lekena. Yante yrasi no? Aw, yrasi no. Yrasi no? Yrasi. Legeta kibrat amato. Bale betin ayatallo. Zare bal tselli. Ahun bemilo silk. Ahun bemilo silk. مدفوز زين الله سيد دول أيوه كن نكم تاجر نكم تنا الله ده آه أجر نكم تنا نكم تقول لقى ها نكم تقول لقى قول لقى آه بالينش بالبيتينات بالبيتينات آه شوكرا يا ماتال آه يا ماتال سكر يا ماتال يا ماتال ماسني يا ماتال لكنه غبتي يا ماتال لكن توتي يا ماتال لكن عيني يا ماتال منعتنا تفوز عليك لكن تأكل سيرسي على سر زاري جيتا اكزابركن قدموال امين اكزابركن قدموال امين اكزابركن قدموال امين بلاينش تفوقسالچ امين لانتم سلامي تملس امين تاريخ يقيران امين لمزغان تمطالاچو امين كده يساكالك دس يالو جيتا يباركال بللتا هاليلويا اسيني شبالونم بيس شبالونم شبالونم امبو منالش امبو What is that? No, I'm not sure. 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 I'm not يكفتي نقدي نبر سو وجه الله امين اتاكن بزو سو اك الله بارابيتش موتو بي اتش اي بي نو اه اتش اي بي نو اه كذا بولا سله برغو ده متو اني دي كسو نبر نقاديوچو من ما اناغروشم اناكرونيال انت يكفتي نقاديوچو اه اناكرونيال كفتوچ سو ساتون ادرا ساتون سايقبلني موتو بلاو يزاو متو كتلايين بوحالاكن ليلا ميستا غبطو ولت تولدو نو بيتش اي بي موتونا لنسو ساتوين برون اشاو اندينا ميونو ولتوم لجوچش لانچين انيا يكاسا غزي امين يدستا غزي امين ولتينيا تلك مزغانا غزي لانچين نورشال امين خلتا زيون ارسابا لي بيتي نورشال امين يالتاسب غدي ودي جيش يغبال امين كده سلاسل سميت بيليا مندنا متقبلش أناكرونا مكسينيو كريزي بوتالا أستاوشي آمين مني منش كارا غنيش إني أسايشالو مكسينيو لكرين يالا آمين مني فينش كاتش مكسينيو نه دس يالو سو لغيتا للتاج امشابا
የሶስት ወር ህፃን ልጅ አያለው ሶስት ወር ህፃን ልጅ ቤት ውስጥ ሰይጣን ሊያንቃት ይፈልጋል ሊያንቃት ሊገላት እሷ ለረጅም ጊዜ ጸበል ነበረች ጸበል ነበረች ዝም ነው የምትለው ትጮሃለች ታስቸግራለች ትጮሃለች ታስቸግራለች አታወራም አንተ በጣም ትጨነቃለህ የምትሞት ይመስላል አንተ በሷ ጉዳይ በጣም ተሰቃየ አይደለ ተመረክ ያንተ ይችላል አሁን እንዲህ ነው የሚሆነው የሰራዊት ጌታ እግዚአብሔር ሆይ ليعطفات لجلات بحيني فالليقال أباتك زيابر خوي بجيتا بيسوس زاري جاس كمي جارلو كزيك الجمرو تينو تملس جلما توقد مدنو ما يو لترال يمتا إبابنا ما يو اندى زندو اي نگرنا ما يو هواتوان نگرون لعطفة فالليقال انانتا ستگننيو غابي چاچو راسو በጣም ቀጭን ሆነ መንገድ ነው የተጋባችሁ ጋብቻችሁ መንገድ አያለም በጣም ግን አሁን ሊያሳብዳትም ሊገላትም ዛሬ ባይጸልይ ልብሷን ሁሉ አውልቃ መንገድ ላይ ተጠፋለች ዛሬ ልጸልይ ያለ ከዚህ ማታ ጀምሮ የጨለማ ኃይል ሁሉ በጌታ በኢየሱስም በጌታ በኢየሱስም ከዛሬ ማታ ጀምሮ መንፈሱ ተመታ ህይወቷ ሰላም አለቀ በጌታ በኢየሱስ ስም ተለበል ሂድ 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 ተለበል ባይልቱ አንድ ሁለት ደስ ያለው ቆሞ ለጌታ ልልታ ጭብጨባ ያመጣል እስቲ ንገሩ ሊመርዶ ደስ ያለ ጥላ ለጥለ ከዛሬ ማታ ጀምሮ መንፈሱ ተመቷል ጨለማ አያገኘ ታሪክ ተቀየረ በጌታ በኢየሱስም ይህ መንፈስ እሷን ብቻ አይደለም ህፃኑን ቤት ያለችም በጣም ክፈት ነው ከዛሬ ጀምሮ ጨለማ ፈረሰ አሜን አንሷ ለኢየሱስ አይልም ኢየሱስ ማን ነው እጄ የሚያወዛውዝ አንሷስ ነው